ያልክ ምን ይኩ ጆናን ይልኩ ማን ላኩ? ይሄ ሰላም ያለው ይመስላል። ይወጣት ይቺ ማን ነች? ሮዚና ነች የላከች። እንዴ ማን ላይ ጂኒ የምትባለዋን ግን አይቻት አላውቅም። ጂኒ ሰላም ጤና ይስጥልን። አቶ ሞጣ እንዴት ነው? ጃኒ ነው ጂኒ? ጃኒ ነው። ደስ እንዳለ ጥራው። አንተ አንተም በተመቸ ማን ነው ስሜ? አንተም በተመቸ አንተ የተመቸ ስሜ ነው። አይ የተመቸ የሚባል የለም። ስምሽ ማን ነው? ጃኒ። ጃኒ ምን ለማለት ነው? ጃኒ ጃኒዬ ምን ነው? እኔ ነኝ የታየው የታየሁት እኔ ነኝ እንዴ? ከዚህ ሁሉ ሰው ጃለኒ ነው ስሙ። አሞጣ ጃለኔ ነው ስሜ። የአባ ገዳ ልጅ ናት። ጃለኔ ምን ማለት ነው በኦሮምኛ? ወደንሻል ወደናታል። ወደናታል ማለት ነው። ይመች ይመች። ኮቱሜ ኮቱሜ ኮቱሜ። ሰላም ብዬሻለሁ ሮዚና። ሰላም እንዴት ነው ሞጣዬ? እንኳን አደረሰ። ሰላም እንኳን አደረሰን። ወንድማችን ዮሐንስ ሰላም። ጆን ጆን ነው ስሜ። አይ የፓስፖርት ስሜ ነው። ባይ ዘ ወይ ብዙ ሰው እንደዚህ ነው ይለኛል። ዮሐንስ ነው። ቢሸንትን ዮሐንስ አይሻል ነው? እንትን ነው ማን ነው ስም? ቆይ ያንተ ደግሞ ማን ነው? ጆን። አንተ እኮ ራስክን ዝም ብለህ ምኒልክ እኮ ታግለው እኮ ነፃ አውጥተዋል። አሁን እኮ ባርነት መሸከም ነው። ጆን ትለኛለህ። ዮሐንስ ነው ስም ነው። ኢትዮጵያ አይደለም የተወለድኩት። ዳስ ዋይ ብሮ፣ የራሱ ጉዳይ። ኢትዮጵያ ባትወለድ ዮሐንስ ብለናል። ዳድ ኢትዮጵያዊ አይደለም፣ ሀፋፍ ነው፣ ክልስ ነው። ኦ ሀፋፍ ነው። ምንድን ነው ምንድን ነው? አባት ሀፍ ብራዚል ነው፣ ሀፍ እንትን ነው ኢትዮጵያ ነው። ኦ ብራዚል ነው አባት። ተው እንጂ እና እና አልቤርቶ ምናምን አይመችም። ምን ጆን እኮ እዚህ አካባቢ የለም። ብራዚል ነው። ብራዚል ጆን ጆን በጣም ላይክ አንቶኒ እና ጆን ብዙ ስም ያለው አንቶኒ እና ጆን ነው። ብራዚል አንቶኒ ነው ልምለ አንቶኒ ለማለት ነው። አንቶኒ ጆን አለ፣ ግን ጃን አለ። በጣም ጥሩ። አባትህ ላቲን አሜሪካ ነው? ላቲን አሜሪካ። እናትህስ? ኢትዮጵያ። የት አካባቢ ሰው ናት እናት? ኢትዮጵያ፣ አዲስ አበባ። የሸገር ልጅ ነች። ኢትዮጵያ የሚባልና አዲስ አበባ ምን? የት ነው የት ናቸው? አዲስ አበባ የጋራ ከተማ ናት። ከየት ነው የመጡ? ከጅማ፣ ከደብረ ማርቆስ ከወሎ ከየት ነው መጡ? ተወልዳ ያደገችው አዲስ አበባ ነው። አዲስ አበባ ተወልዳ። የእሳቸው እናትና አባት? እናትና አባት አያቶችስ? እነሱ እዚህ ወደ እንትን አካባቢ ወደ ለገጣፎ። ለገጣፎ የጃንዬ ወንድም ነህ ማለት ነው። ችግር የለውም ችግር የለውም። ለገጣፎ ያ ለነገሩ አይ ለነገሩ ኦኬ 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 ለነገሩ አዎ ለገጣፎ ወረሩብን እያሉ ነበረ። ስሙና ያለ እንጂ ኦሮሞች ነገሩ አይኖሩበትም እንኳ አማራው ነው የሚኖረው። እንኳን ደህና መጣ። ኦሮ ብራዚል ማለት ነው። እንት ምንድን ነው ኢትዮ ብራዚል? ኢትዮ ብራዚል ያ ኢትዮ ብራዚል። እንዴት ቻልክ አማርኛ? እናት አማርኛ አሰምራ ነው? ኖ ወዲያው ነው የመጣሁት። ከዛ እዚህ ነው ያደግኩት። እንዴት ተገናኙ ግን የላቲን ሰውና ያንተ እናት? የሚገርም እኮ ነው። ኖ እንትን ፋዘር እኮ ኢትዮጵያዊ ነው፣ ግማሽ ኢትዮጵያዊ ግማሽ ብራዚል።